የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጀን አፍሪክ የተባለ መጽሔት ከዓመቱ ተጽዕኖ ፈጣሪ 100 አፍሪካውያን መካከል በአንደኝነት ደረጃ እንዳስቀመጣቸው ተገለጸ። ደስያ አሸናፊ ዝርዝር ዘገባ አለው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጀን አፍሪክ የተባለ መጽሔት ከዓመቱ ተጽዕኖ ፈጣሪ 100 አፍሪካውያን መካከል በአንደኛ ደረጃ እንዳስቀመጣቸው ገልጿል። የጀን አፍሪክ የዓመቱ ተጽዕኖ ፈጣሪ 100 አፍሪካውያን ዝርዝር ውስጥ ለመግባት ግለሰቦች በርካታ ጠንከር ያሉ መስፈርቶችን ማለፍ ግድ ይላቸዋል ይላል ጀን አፍሪክ በትሙ። ጀን አፍሪክ ከዚህ ቀደም በአፍሪካ ምድር ብቻ የሚኖሩ 50 የዓመቱ ተጽዕኖ ፈጣሪ አፍሪካውያንን ዝርዝር ይፋ ሲያደርግ የነበረ ሲሆን ከቅርብ ጊዜያት ወዲህ ግን በውጭ የሚኖሩ ትውልድ አፍሪካውያንንም ጭምር ያካተተበት ነው ተብሏል። እጩዎቹ እንዲመረጡ ገለልተኛ አካላትና አፍሪካውያን አስተያየታቸውን እንዲሰጡና በርካታ ክርክሮች እንዲያደርጉ የሚያደርገው ጀን አፍሪክ በተለያዩ ዘርፎች ተጽዕኖ ፈጣሪ የሆኑ 100 አፍሪካውያን ዝርዝር ነው ይፋ ያደረገው። የኢትዮጵያ የጤና ጥበቃና የውጭ ጉዳይ ሚኒስትር ሆነው ያገለገሉትና የዛሬ 2 ዓመት ተኩል ገደማ የዓለም ጤና ድርጅት ዋና ዳይሬክተርነት ኃላፊነትን የተረከቡት ዶክተር ቴድሮስ አድሃኖም የመጀመሪያው አፍሪካዊ የዓለም ጤና ድርጅት ኃላፊ ናቸው። በጤናው ዘርፍ ለአህጉሪቱ አፍሪካ ይሁን ለዓለም በርካታ ስራዎችን መስራት የቻሉት ዶክተር ቴድሮስ አድሃኖም በኢቦላ ወረርሽኝ ወቅት ከአንድም 2-3 ወደ ስፍራው ተጉዘው ወረርሽኙን ለመቆጣጠር ተንቀሳቅሰዋል። በዚህም ሙሉ በሙሉ ባይባልም የኢቦላ ቫይረስ ወረርሽኝን በአፍሪካ መቆጣጠር እንዲቻል ስለሰሩ ስራ ዓለም አቀፍ አድናቆት ተችሯቸዋል። የኮሮና ቫይረስ ጉዳይ ሲሰማም ወደ ቤጂንግ ለመብረር የቀደማቸው አልነበረም። ሀገራት እንዲዘጋጁ እንዲመረምሩና ለመቆጣጠር እንዲመክሩ ዶክተር ቴድሮስ እየመከሩ ይገኛሉ። ዳይሬክተሩ ምንም እንኳ አንዳንዶች የኮሮና ቫይረስን የዓለም ስጋት የሆነ ወረርሽኝ ነው ብለው ከማወጅ አኳያ ዘግይተዋል እያሉ ቢተቿቸውም፣ እሳቸው ግን ኃላፊነታቸውን በአግባቡ በብቃት በመወጣታቸው አድናቆት እየተቸራቸው ይገኛል። በየቀኑ የጥንቃቄ ጋዜጣዊ መግለጫ የሚሰጡት ዶክተር ቴድሮስ የዓለም ጤና ድርጅት ያሉበትን እክሎች እንዲወጣ ከ194 አባል ሀገራት ጋር ተባብሮ መስራት እንዳለበት ጠንቅቀው ያውቃሉ። ለዚህም ተግባራቸው ጀን አፍሪክ መጽሔት ከዓመቱ ተጽዕኖ ፈጣሪ 100 አፍሪካውያን መካከል አንደኛ ደረጃ ያስቀመጣቸው